ክብር ለእግዚአብሔር ይሁን እናንተ እንግዲህ በሰዓት የታያዛችሁ ናችሁ ምን እንደማደርግ አላውቅም ግን እንግዲህ የሚሆነ ይሆናል ክብር ለእግዚአብሔር ይሁን ቢያንስ አንድ 37 ደቂቃ እንዳልኝ ያለሁኝ በዚህ ጊዜ ጥቂት ነገር ለመናገር ሞክራለሁ እግዚአብሔር ይመስገን ሃሌሉያ we thank you lord ዛሬ የምንነጋገርበት የመልእክታችን ርዕስ ቤተሰብን በመጠበቅ ቤተክርስቲያንን እንጠብቅ በሚል ሐሳብ ነው የምንነጋገረው ሰኞለታ በነበረን ጊዜ በጣም ጥቂት ሰዎች ከኛ ጋር ተገኝታችኋል ስለናንተ ጌታን በጣም እናመሰግናለን ቢያንስ ግን ያው መልእክቱን ጥለን ምን ሄደው ጌታ ስሙ ይባረክ እንግዲህ ቤተሰብን በመጠበቅ ቤተክርስቲያንን እንጠብቅ በሚለው የመልእክታችን ርዕስ ለናነሳ የምንፈልገው ሐሳብ እዚህ ስዕሉ ላይ እንደምትመለከቱት ያለ ሁላችን ያንዳንዳችን የራሳችን መልክ አለን የራሳችን የኑሮ ደረጃ የራሳችን ዕውቀት የራሳችን ሀብት የራሳችን ማንነት አለን እዚህ ቤት ግን ክብር ለእግዚአብሔር ይሁን ሁላችን እኩል ነን ኦ ሃሌሉያ በአካል ውስጥ ሁላችን እኩል ነን There is no class. Glory to God. Professor yellem yeken seratenya yellem hullum ekul no. Hallelujah. Yihenen yaderegaw geta bedemu no. Kibir le egziaber yihon. Selezi nya yedem wagawoch nen. Gitan ena mesekinalen. Selezi yedem wagawoch nen. We are precious. Wedinen. Genzeb yemaygezannen. Kibir le egziaber yihon. ስለዚህ ጌታን እጅግ አድርገን እናመሰግናለን እዚህ እንደምትመለከቱት እንግዲህ ያንዳንዳችን እዚህ ቤት ውስጥ ስንመጣ ሁላችን እንደዚህ ነን ታዲያ ስለ ቤተክርስቲያንና ስለ ቤተሰብ ስናስብ ለናነሳቸው የሚገቡ ሁለት በጣም ቁልፍ የሆኑ ነገሮች አሉ ቤተሰብና ቤተክርስቲያን አስመልክቶ ሊኖረን ልናውቀው የሚገባ ሊኖረንና ልናውቀው የሚገባ ነገር ይሄንን ነው የሚመስለው ቤተሰብና ቤተክርስቲያን አስመልክቶ ሊኖረና ለናውቀው የሚገባው እነት እግዚአብሔር በመድር ላይ ካሉት መለኮታዊ ተቋሞች ሁለቱ ቤተሰብና ቤተክርስቲያን ናቸው በሰው ያልተሰራ በሰው ያልተጠነሰሰ የትኛውም ባለሙያ የትኛውም አዋቂ ያላቆመው እግዚአብሔር ብቻውን ያቆመው ተቋም የመጀመሪያው ቤተሰብ ነው በዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለውን የእግዚአብሔርን ቃል ስንመለከት እግዚአብሔርም አለ ሰውን በመልካችን እንደምሳሌያችን እንፍጠር አለና ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረው ወንድና ሴት አድርጎ ፈጠራቸው ብሎ የእግዚአብሔር ቃል ይናገራል ስለዚህ በፍጥረት መጀመሪያ ላይ እግዚአብሔር ሲፈጥር ያለው ሰውን እንዴት አድርገን በመልካችን እንደምሳሌያችን እንፍጠር አለና ወንድና ሴት አድርጎ ፈጠራቸው ብሎ የእግዚአብሔር ቃል ይናገራል ስለዚህ በዚህ በፍጥረት መጀመሪያው የፍጥረት ስራ ውስጥ እግዚአብሔር ማየት የሚፈልገው አንድ ትልቅ ነገር አለው ራሱን ማየት ይፈልጋል በመልካችን እንደምሳሌያችን ነው ያለው ስለዚህ በዚህ በተቋም ውስጥ ማለት ነው በሁለት ወንድ በአንድ ወንድ ልጅና በአንድ ሴት ልጅ መካከል እግዚአብሔር ማየት የሚፈልገው ራሱን ነው ስለዚህ በቤተሰብ ህይወታችን ሰባኪዎች መሆናችን ነቢያት መሆናችን አይደለም እግዚአብሔር ማየት የሚፈልገው ራሱን ማየት ይፈልጋል እግዚአብሔር የት ቤታችን ስለዚህ ትልቁ ጥያቄ የኔ ቤት የሰራዊት ጌታ እግዚአብሔርን ያሳያሎ የሚል ጥያቄ ነው። ትልቁ ጥያቄ የምንጠይቀው ጥያቄ በቤተሰብ ህይወት ውስጥ የመጀመሪያው እግዚአብሔር ይታያል ወይ ነው። ስለዚህ the attributes of the almighty god yet ጓዳችን ቤተክርስቲያንማ ሽክ ብለን ነው የምንመጣው አይደል? ምን ጎደለብን? ፕሮቶኮል ተጠብቆ ምናምን ነው የሚመጣው። ትልቁ ጥያቄ ያለው ቤታችን እግዚአብሔርን የማሳየት የህይወት መልካችን የሚፈልግብን የሚጠበቅብን ዋና አጀንዳ ያለው የት ነው? ቤት ነው ያለው ወንድሞችና እህቶቼ። ስለዚህ ትልቁ ጥያቄ የኔ ቤት እግዚአብሔርን ያሳያል ወይ የሚል ነው። እግዚአብሔርን ይገልጣል ወይ? ዛሬ ጉብኝት ጌታ ወደ ቤት ቢመጣ ራሱን ማየት ይችላል ወይ ነው። ሁለተኛዋ ቤተክርስቲያን ናት። ሁለተኛዋ የእግዚአብሔር ተቋም ሰው ያልሰራት እግዚአብሔር የሰራት ሁለተኛዋ ተቋም ቤተክርስቲያን ናት። The church does not belong to any individual.
بيتا كريستيان يجزابير نات بيتا كريستيان يجيتا نات بس عف كدوس اندامينا غران بزين دم التملكتوت بماتيوس ونجيل اسرا ستة اسرا سمنت لاي بزيك عالت لاي بيتا كريستيان اسرا الله يالو السو جيتا يسوس كريستوس نو سلزي بالبيتو جيتا نو انيا زاوست قبتاني من سرا سووشنا باقال وست يالن اندرشان اندامي قبا ماوك بطام وساينا اسفل لاجين سلزي ونموشي ناتوشي بيتسب كإخبار بإخبار قال أنصار بإخبار يتمسرته تقوام الدهونة يخبار قال يخبار قال بيتسب بإخبار يتمسرته مهون بزفت مراف هولت كتراس راس من سكاي مستبلق فلوس إن ملكة تالن إخبارم قال ما نال إخبارم قال سو بتشاوني هون زن ملكام عيدلهم يمين ما تشون ردات النفط أرلت على يسرائيل جيتا إخبار. سلذي إنستيتيشنو يجيتا مهونن تعلقش. ساو بتشوني هنزن الملك ما يدلم. يمين ما تشون ردات النفط أرلتنا. لساونا يتبالو وند موشن هاتوش ميسكوتن ده تادر قطزيكا. إخبار يالو لساو يمين ما تشون ردات النفط أرلتنا. لوند يدلم يالو. أيتوش ده سنجلاتشوا. إقوالينو. قالوا ميلاو لساو نو ميلال لساو سلازي لساو يمين مچاو نردات نفطرلت بلو يسراويت جيتا اغزابير تناغره لوندم لسيتم يمين مچ ردات اندمياسفلغو ياسبه يتتنقق يسراويت جيتا اغزابير نو يمجمرياون سو يفطرون سو وسدنا كغونو انديت اطنت وسدو سيت ادرغو سرات ودسو امطات سريو ماننو كيت نو يسراو كزياؤن يسر كبر الإخبار يون ليلا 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 ماتيريال على أسفل لقوم راسو مجمع رأك سر راو كزا تناس تقبلوا ينقرا كبر الإخبار يون سلزي بالبيتو يسر رأيت كتاب إخبار مهونن تعلقو سلزي تدار أشون إجاتو لاسكام تأشو يني تدار ندتلو تدارو بالبيتالو بالبيتالو سلزي كبالبيتو قارن دتتالو يني تدار ونتلو نيانا نيمانو نرو جن بالبيت الله. ستفلقوا يوم التفرصت، ستفلقوا يوم التاق أموت أيرلم. قالوا إن منا جرم لتنو. سنفلق يوم النافرصة وسنفلق يوم الناق أمو أيرلم. بقناتهم بالبيت الله. إخبارين لمي فرع إخبارين لمي عمل كسو لو كوننا للرد أو يمي جباو يمن نوربت يبيت صبي وتأشن بالبيت الله بالبيتو يسرعيد جيتا إخبار نو يحسبو يفك أدو بالبيت ما نو إخبار نو زعات الله شو يحسبو يفك أدو بالبيت إخبار نو بما جمر على ما جمر أجزي بيتسب يميلون مكالي يتناقروا يسرعوا يتجتا إخبار إنه زفترة مراف سبات كتر عند لا هدا شو تملكته إخبار لنوخ سينقروا أنتنا بيتسب سيلو تاجني الله شو بيتسب يميلون مكال يتناقروا إخبار راسونه سلزي إيهن كتناقرن بيتسب سلزي ما برأي تقام عيدل بيتسب ملكوتاوي تقوامنو سن نقراتشو الله سايياتشو الله سلزي تتنكك أن لنزاو يميقبا اندهونا تهلاتشو بيتسب اند ملكوتاوي تقوامنتو يكزيابير قال اند ميناقر اكزيابير لنوهنا لبا بيتسبو قال كيدان سيقبا اند ملكتالن قال يقبا لكزيابير اكزيابير دقاقمو ونو ميناقرو قال كيدانين كان تغارا سيلو تاقيني اللاتشو سلزي إخبار قال كيدان يجباو، كونترات هذا اللي ميجباو قال كيدانو. قال كيدانين كان تجارا أقوم الله وده مركبهم أنت اللي جوتشين أنا ميستن، اللي جوتشين ميستوش بيت سبوتشين إذا جبا الله. سلزي بقال كيدان يقومنو. ليلا ونزين بتأم زيجا لمريو لمريو بيانيس أفكت لبال بيت بلا تشون تزولين يفلق الله لبال وندم بالوش جورا تشون سطين الله يسمعوا هنا وندم بالوچنا يالكوت يبيتو مريوچنا نادر انانت بيت بمان سمنا ميتاوق انانت بيت بمان سمنا ميتاوق
እርሶ ማን ነው የሚባሉት? ያቶ ጃክ ቤት ነው የሚባለው አይደል? እሳቸው ገንዘቡን በሙሉ ቢያመጡ ፕሮፌሰር ቢሆኑ እርሶ ምንም ባይኖሩት ቤቱ ግን ማን ነው? ያቶ ጃክ ቤት ነው። እግዚአብሔር እዛ ቤት ምን አድርጎ ነው ያስቀመጠው? መሪ አድርጎ ራስ አድርጎ ነው ያስቀመጠው። እሱንኛ ለንከራከር አንችልም። እግዚአብሔር ነው እንደዚህ ያለው። ስለዚህ ቃሉ የሚናገረው ነው። ስለዚህ ይሄንን ስትመለከቱ ቤተሰብ ከእግዚአብሔር ለመሪው ለዛ ላባወራው ለመሪው የሰጠው ምንድነው? አደራ ነው። ስለ ቤተሰባችሁ ስታስቡ ወንድም ባሎች ይሄ ቤተሰብ የተሰጠኝ ከሰራዊት ጌታ ከእግዚአብሔር ነው ለኔ አደራ ነው። አደራ ሰጪው የሰራዊት ጌታ እግዚአብሔር ነው። እነት ነው ወዳችሁን ያገባችሁት እነት ነው በቃ darling sweetie ምናምን ትባባላላችሁ ጥሩ ነው። እኔ እዛ ጋር መጋፋው ነገር የለኝም። ግን እንድ ባለቤት አለው እሱ። ባለቤቱ ማን ነው? የሰራዊት ጌታ እግዚአብሔር ነው። ለወንድሞች እግዚአብሔር የቤቱ ባላደራዎች እንድንሆን አደራ ሰጥቶናል። you are accountable ስለዚህ ቃሉ እንደሚናገር ማለት ነው ለመሪ ቅርታ ይድኩ እንዴ ምንድነው ቤቱ ምንድነው ለመሪ ምንድነው አደራው ነው። አደራውን የሰጠው የሰራዊት ጌታ እግዚአብሔር ነው። ሁለተኛ በቤት ቤተሰብ ከእግዚአብሔር የተሰጠ ምንድነው ለመሪው ለራሱ ለቤቱ ባለቤት አገልግሎት ነው። እየሰማችሁ ነው? ለባለቤት ለባሉ ማለት ነው እግዚአብሔር ያንን ቤት የሰጠው ለአገልግሎት ነው። ስለዚህ አገልግሎት ነው ቤትህ። እዚህ ቤተ ክርስቲያን ውስጥ መጥተህ ከማገልገል በፊት ቤትህን እንድታገለግል እግዚአብሔር ይፈልግብሃል። This is mandatory. ቤተ ክርስቲያንም አገልጋይ ብላ ልትቀበል የምትጠይቀው መስፈርት certificate it is not the diploma it is not the certificate ቤቱን በመልካም የሚያስተዳድር ነው። ስለዚህ ቲቶን ሄዳችሁ መመልከት ትችላላችሁ። ጢሞቴዎስን ሄዳችሁ መመልከት ትችላላችሁ። እግዚአብሔር ሰርቲፊኬታችን የት ነው ያለው? ቤታችን ነው። ስለዚህ በዚህ ጉዳይ በጣም ጠንቃቃዎች እንድንሆን ያስፈልጋል። አገልግሎታችን መነሻ ያለው ቤታችን ነው። መጽሐፍ ቅዱስ እንደሚናገር በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ በአዲስ ኪዳን ስትመለከቱ የጌታ የተናገረውን ነገር ታያላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛ በኋላስ አላልኩም እኔ። ከዛ በኋላ የሚቀጥለው ነገር መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ምስክሮቼ ትሆናላችሁ ነው የሚለው ያለ። ምስክሮቼ ትሆናላችሁ በኢየሩሳሌም በይሁዳ በሰማርያ እስከ ምድር ዳርቻ። ኢየሩሳሌም ቤታችን ነው ወንድሞቼና እህቶቼ። ኢየሩሳሌም የት ነው? ቤታችን ነው። ቤታችንን ሳናገለግል ይሁዳና ሰማርያ እንዳንሄድ ጠንቃቃ ሰዎች እንድንሆን እግዚአብሔር እዛ ጋር ነው የሚፈልገን። እኔ እንደዚህ አይነት ችግር ገጥሞኛል። እንደ ወንጌል አገልጋይ አንዲት እናት ትልቅ ናቸውና ስልክ ደወሉና እረናንተ የሰማርያ አገልጋዮች አሉን ማለት ነው። ወደ ኢየሩሳሌም መቼ ነው የምትመለሱት? ይታያችኋል። ቤቱ ሊገለገል ይገባል ነው። እዚሁ ጋር ግን አያይዤ አንድ ነገር መናገር ፈልጋለሁ። revival ከየትም ልታመጧት ትችላላችሁ። ሪቫይቫል የተቀጣጠለ አገልጋይ አምጥታችሁ ሪቫይቫል ልታመጣት ትችሉ? is no way የትንቢት ስጦታ ያለው ሐዋርያ ነብይ ምናምን ምናምን እዚ ሪቫይቫል ሊያመጣላችሁ አይችልም። ሪቫይቫል ሊመጣ የሚችለው ከቤት ነው። እንዲህ ብዬ ልንገራችሁ፣ በጣም ቀላል የሆነ ምሳሌ። በእኛ አገር ችቦ የሚለኮሰው የት ነው? ጎበናይ አቤት ቤት ነው አይደል እንዴ? ቤት ነው ችቦ የሚለኮሰው። ከቤት ይለኮስና ተይዞ ወደ ዳመራው ይከዳል። ከየቤቱ እሳት ይወጣል ማለት ነው። ከዛ በኋላ ምን አይነት እሳት ነው የሚሆነው? ኃይለኛ እሳት ነው የሚሆነው። በቃ አይደል? ኃይለኛ እሳት ካስፈለገ ቤታችን እሳቱ ይለኮስ። ስለዚህ አገልግሎት የት ነው ይያልኩን ያለውት? ቤት ነው። በማኒቤላ እዚህ መጥቶ እንደዚህ ማለት መነቃቃትን አያመጣም። መነቃቃት እንዲመጣ ካስፈለገ ቤታችን እሳቱ ይለኮስ። ክብር ለእግዚአብሔር ይሁን። ስለዚህ የዳንበት መዳን የተቀበልነው የእግዚአብሔር መንፈስ ፋንክሽናሊ ስራ መጀመር ያለበት የት ነው? ቤታችን ነው። ልጆቻችን በመንፈስ ቅዱስ ይሞላሉ፣ ባለቤቶቻችን በመንፈስ ቅዱስ ይሞላሉ፣ ይቀባሉ፣
cha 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 cha. Yet. Woo! Glory to God. ቤታችን ነው ሳቱ የሚቀጣጠለው። ስለዚህ እዚህ መጥቶ ፓስተር እንጸልይ ንጹም ብሎ ግሮሮስ ከመደርክ መጮ ያስፈልገው። ምክንያቱም ሰዓት ነው ያለው። ሰዓቱ ሲመጣ ጠጋ ጠጋ ስታረጉት ምን ይሆናል? ቡግ ነው የሚያለ። ስለዚህ አገልግሎት የሚጀምረው ቤት ነው። ስለዚህ ለመሪ is a warning. ይሄ ማስጠንቀቂያ ነው። እዚህ ያገለገልን ቤታችንን እንዳንረሳ። እዚህ የሰበክን ልጆቻችን የተጣሉ እንዳይሆኑ። አንድ ምሳሌ ላንሳላችሁ ጊዜው ስለማይበቃኝ እዚህ ጋር ቤቱን ያላገለግል አንድ ትልቅ ካህን ላሳያችሁ ፈልጋለሁ። አንደኛ ሳሙኤል ምዕራፍ 2 ላይ ሄዳችሁ የእግዚአብሔር ቃል ስትመለከቱ እዚህ ጋር አልጻፍኩትም። አንደኛ ሳሙኤል ምዕራፍ 2 ሄዳችሁ ስትመለከቱ ኤሊን ታገኙታላችሁ። ኤሊ ካህን ነው አይደል? የእግዚአብሔርን ቤት የሚያገለግል ነው። ብዙ ሰው የሚገስጽ ብዙ ሰው የሚመክር ሰው ነው። ግን የሚገርመው ነገር ቤቱን ያላገለገለ ካህን እንደሆነ የእግዚአብሔር ቃል ይናገራል። ቁጥር 12 ላይ ምዕራፍ 2 ቁጥር 12 ላይ ሄዳችሁ የእግዚአብሔርን ቃል ስትመለከቱ የኤሊ ልጆች ምናምንቴ እግዚአብሔርን የማያውቁ ምን አይነት የልብ ስብራት ነው? ምን አይነት ሐዘን ነው? አደባባይ ያገለገለ ፓስተርዬ የተባለ ቤቱን ሳያገለግል ከክህነቱ ሲሰረስ ታገኙታላችሁ። ያንን ክፍል ስታነቡ watch out። ስለዚህ አገልግሎታችን ቤታችን ሊሆን ይገባል። የኤሊ ልጆች ምናምንቴዎች እግዚአብሔርን የማያውቁ የካህኑ ልጆች፣ የፓስተሩ ልጆች፣ የወንጌላዊው ልጆች፣ የነብዩ ልጆች፣ የቤተክርስቲያን ሽማግሌው ልጆች ምን አይነት ሆኑ? ምናምንቴዎች። ቤቱን ሳያገለግል የብቻ አልበቃም እኮ። ልምምዳቸውን ስትመለከቱ በጣም የሚያሳዝን ነው። የመስዋዕቱን ስጋ ሲናጠቁ በእግዚአብሔር ቤት ውስጥ ካሉት ጋራ ዝሙት ሲሰሩ ቁጥር 22 ላይ ሄዳችሁ 22 23 ሄዳችሁ ስትመለከቱ ዝሙት ሲሰሩ የማን ልጆች? የካህኑ ልጆች። Is it not heart breaking? ይሄ ያላስለቀሰን ምን ሊያስለቅሰን ይችላል? ወደ እግዚአብሔር ቤት እየመጣን እየዘመርን እየጸለይን መስዋዕት እየሰጠን ይሄና ያ እየተሰራ ቤታችን ካልተገለገለ ምን ይረባል? ስለዚህ መለስ ማለት በጣም ያስፈልጋል። እና ይሄንን ሰው ስትመለከቱት ቁጥር 29 እና 30 ላይ ሄዳችሁ ስትመለከቱ እግዚአብሔርን አስቆጣውና እግዚአብሔር አለ ያከበሩኝን አከብራለሁ የናቁኝ ይናቃሉ ይሄ አይሆንልኝም አለው። ስለዚህ ክህነትን ካንተ ወስዳለሁ አለው እግዚአብሔር። What a shock! ስላልሰበክ እኮ አላለው። እዛ ስላላጠንክልኝ አላለው። ከኔ ይልቅ ልጆችህን ስለምን አከበርክ? ይሄ አይሆንልኝም። ስለዚህ በቤተሰብ ውስጥ ትልቁ ድርሻችን ይሄንን እንዳንረሳ በጌታ ፍቅር አደራ ማለት ፈልጋለሁ። ወንድሞቼና እህቶቼ እግዚአብሔር አጥብቆ ነው የሚፈልግብንና ሶስተኛው ለመሪ ለአገልጋይ ቤተሰቡ ተጠያቂነትና ኃላፊነት ያለበት ነው። ጠያቂው ደግሞ እግዚአብሔር ነው። ቤተክርስቲያን አይደለችም የሚጠይቀው የሰራዊት ጌታ እግዚአብሔር ነው። ምክንያቱም የቤቱ ባለቤት እሱ ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ በእነዚህ ሁሉ የምናየው እግዚአብሔር ከቤተሰብ ጋራ ምን አለው? የቅርብ ህብረት እንዳለው እንመለከታለን። በዚህ ሁሉ የምንመለከተው እግዚአብሔር ከቤተሰብ ጋራ ምን አለው? የቅርብ አጀንዳ አለው፣ ጉዳይ አለው። እግዚአብሔር ራሱን በቤተሰብ ውስጥ እንዲታይ ይፈልጋል። ቤተሰብ በርካታ ጠቀሜታ አለው። ቤተሰብ በቤተክርስቲያን በመስሪያ ቤት በየትኛውም ማህበረሰባዊ ቦታ በመሪነት ስፍራ ለሚታጩና ለሚመደቡ ሰዎች ምንድነው? የማሰልጠኛ ትምህርት ቤት ነው። It's a training school. ቤተሰብ ለመሪ ለአገልጋይ የማሰልጠኛ ቦታው ነው። ስለዚህ ይሄ ዋነኛ ነገራችን ነው። እዚህ በዝርዝር ያው ኖቱን ትቻለሁኝ ፓስተር እና በደላችንን የምንተውበት እውነተኛ ታጋሽነት ማህበረሰባዊነት ሌሎችን መቀበልና ማስተናገድ የምንችልበት ለሌሎች መኖር የምንለማመድበት የት ነው ያለው? ቤታችን ነው። ቤታችን እንደ መለኮታዊ ተቋምነቱ ደግሞ
አምልኳችንን ፍቅራችንን ለጌታ የምንገልጥበት ቦታ የት ነው? ጌታችን እዚህ መሳሪያ የሚጫወቱ እነዚህ መዘምራን መቼም አሁን ጊዜ የለኝም እንጂ ብጠይቃቸው ነው ብጠይቃቸው ወደ ኳየር የሚገባ ሰው እንዴት ነው ከእናንተ ጋራ ያለው? ዝም ብሎ የሚያንጎራጉር ሰው ነው የምታስገቡት? የለም እኮ እንደሱ ብሎ ነገር የለም ነው። እና የሚደረገው ከሙዚቃ መሳሪያው ጋራ ድምፁ ሊሄድ የሚችል ቅኝት ያለው ድምፅ ተብሎ ነው አይደል? ይገርማችኋል፣ ቤታችሁ ግን እንደምንም ሆናችሁ ትዘምራላችሁ፣ ታንጎራጉራላችሁ። ያንን እንጉርጉሮ የምትዘምሩለት ጌታ ደግሞ ይሰማል። አይገባህም፣ ልክ አይደለህም ሳይል የሚሰማህ፣ ልክ አይደለም ዜማው እንደዚህ አይደለህም ሳይል የሚሰማ ጌታ፣ ያንን መስዋዕታችንን የሚቀበል የሰራዊት ጌታ እግዚአብሔር፣ እሱ ታማኝ ወዳጃችን ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ መንገድ እንድንወጣው የውስጣችንን ናፍቆት እንድንተነፍስ የምንችልበት ቦታ ቤታችን ነው። ሌላው በፍቅር የምንታረምበት ነው። ስናበላሽ ተግሳጽ ያስፈልጋል አይደል? መቅናት ያስፈልጋል አይደል? ግን ከቤት አንወጣም። ክብር ለእግዚአብሔር ይሁን። የምንቀጣው የምንታረመው የት ነው? ቤታችን ነው። ቤታችን ነው። ስለዚህ ጊዜ ስለሌለኝ ብዙ አልናገርም። ቤተ ክርስቲያን ሁለተኛው ተቋም ቤተ ክርስቲያን ነው። ቤተ ክርስቲያን ወንድሞቼና እህቶቼ በጌታ አምነው የዳኑ ከዓለም የተለዩ የወጡ ለእግዚአብሔር መንግስት የተለዩ አባላትን ይዛ ወደ መንግስተ ሰማያት በመጓዝ ላይ ያለች የቅዱሳን ምንድናት? ህብረት ናት። እያንዳንዱን እቺን ብቻ ስንኝ ይዘን ብንነጋገር ሙሉ ሰዓቱን እንደሚፈጅ አቃለሁኝ። አምነው የዳኑ ከዓለም የተለዩ የወጡ ለእግዚአብሔር መንግስት የተለዩ እነዚህ ሰዎች ናቸው። የተለዩ ናቸው። ልክ አላቸው፣ ገደብ አላቸው፣ ለኑሯቸው ገደብ አላቸው። ሀይ የሚላቸው ማንዋላ ያላቸው ሰዎች ናቸው። ማንዋላቸው ቃሉ ነው። ክብር ለእግዚአብሔር ይሁን። በዚህ ቃል መለኪያ ነው የሚወጡት የሚገቡት። ይሄ ቃል ትራስ አይደለም። ሃሌሉያ! ይሄ ቃል ህይወት ነው። ይሄ ቃል መድኃኒት ነው። ስለዚህ በዚህ ገደብ ይወጣሉ፣ በዚህ ገደብ ይገባሉ። የሚጠብቃቸው ደግሞ መንግስቱን መውረስ ነው። ግሎሪ ቱ ጋድ። የክርስቶስ አካል ናት። እርሱ ራስ የሆነባት ራሱ መስራቿ ጌታ ነው። ቅድም ተናግሬ ያለሁኝ። ሌላው ግን በጣም ደስ የሚለው ነገር ቤተ ክርስቲያን ስልጣን አላት። ዋ! እዚህ እንደምትመለከቱት የእግዚአብሔር ቃል እንደሚናገር የገሃነም ደጆች አይችሏትም በማለት ምን ያላት ናት? ስልጣን ያላት ናት። ኦቶራይዝድ ናት። ቤተ ክርስቲያን ስልጣኗን ያገኘችው ከቦርድ አይደለም። ስልጣኗን ያገኘችው ከሰራዊት ጌታ ከእግዚአብሔር። ስልጣኑን በትክክል መጠቀም አለመጠቀም እሱ ሌላ ነገር ነው። የቤተክርስቲያንን ስልጣን ግን ስልጣኑ የተሰጣት ከማን ነው? ከእግዚአብሔር ነው። ስለዚህ የቤተክርስቲያን ብቸኛ ባለቤት የሰራዊት ጌታ እግዚአብሔር ነው። ወንጌላዊ ላስቸግርህ፣ ቆላሲያስ 1 ቁጥር 21ን ታነብልኛለህ? እሱን ትንሽ ረገጥ እንድናደርገው ፈልጋለሁኝ። ቆላሲያስ 1 ቁጥር 21 ጮክ ብለ የሱ ድምጽ ትንሽ አይ ቲንክ በደንብ ማስተጋባት የሚችል ይመስለኛል። አይሰማም ፓስተር ስጥልኝ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እናንተንም ነውር ነቀፋ የሌላችሁን ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊቱ የተለያችሁ ክፉ ስራችሁን በማድረግ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋ ሰውነት በሞት በኩል አስታረቃችሁ። ይህ የተመሰረታችሁት ተደላድላችሁ ከሰማችሁበት ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔ የጳውሎስ የእርሱ አገልጋይ ሆን። ይበቃኛል። ጌታ ይባርክ። አንድ ሁለት ጠንካራ ነገሮችን እንድናይ ፈልጋለሁኝ። እናንተ አሁን ስለ ቤተ ክርስቲያን ነው የምናገር ያለሁት። እናንተ ብሎ ነው የሚናገረው ሐዋርያው።
እናንተ ነውርና ነቀፋ የሌላችሁ ቅዱሳን አድርጎ ብሎ ነው የሚናገረው። ነውርና ነቀፋታ ሊወገድልን የተጠራን ሰዎች ነን። እኛ ጋር ሲመጣ ያለው ነገር ንጽህና ነው። ክብር ለእግዚአብሔር ይሁን። ቃሉ የሚለን ያለ ነውርና ነቀፋ የሌላችሁ እንደ ቤተ ክርስቲያን እንደ አካሉ ብልቶች እያንዳንዳችን ነውርና ነቀፋ የሌለን እንድንሆን የተጠራን ሰዎች ነን። የተገዛ ነው ደግሞ በደሙ ብሎ ይናገራል። ክብር ለእግዚአብሔር ይሁን። እንደዚህ ብሎ ነው የሚናገረው ያለ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን የሥጋውን ሰውነት በሞቱ በኩል ምን አደረገ? አስታረቃችሁ። ክብር ለእግዚአብሔር ይሁን። እርቅ ያገኘን ሰዎች ነን። በቤተ ክርስቲያን ውስጥ ስንመጣ ስንገባና ስንወጣ ማንነታችን ሲታሰብ እርቅ ያገኘን ሰዎች ነን። ግሎሪ ቱ ጋድ፣ ግሎሪ ቱ ጋድ። በማንም አይደለም ደግሞ ይሄ እርቅ የተሰራው በልጁ በክርስቶስ ኢየሱስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያንን ስናስብ፣ ባለቤቷን ስናስብ፣ በአካል ውስጥ ያለነው ብልቶች እንዲህ እንደሆነልን ልናስብ ይገባናል። ክብር ለእግዚአብሔር ይሁን። ሌላው በጣም እንድናሰምርበት የምፈልገው ይህንን ነው። አይታያችሁም እንጂ እዚህ ፊልሞና ላይ ያለ ቃል ነው። እዛ ጋር የጻፍኩት በቀይ ነው የጻፍኩት፣ አበላሽቻለሁኝ። በዛ ቤት ስላለችው ቤተ ክርስቲያን ብሎ ይናገራል። ክብር ለእግዚአብሔር ይሁን። በዛ ስላለችው ቤት ብሎ ነው የሚናገረው ያለ። ቁጥር አንድ ላይ ሄዳችሁ ስትመለከቱ የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደው አብሮን ለሚሰራ ለፊልሞና ለእህታችንም ለአፊቢያ ከእኛም ጋር አብሮ ወታደር ለሆነው ለአግሪፓ በቤትም ላለችው ቤተ ክርስቲያን ብሎ ይናገራል። የት ነው ያለችው ቤተ ክርስቲያኒቱ? እያንዳንዱ ቤት ውስጥ ነው ያለው። እየሰማችሁኝ ነው? ቤተ ክርስቲያን ያለችው እዚህ ትልቅ እዚህ ስንሰበሰብ ብቻ አይደለም። እያንዳንዱ የእያንዳንዳችን ቤት ቤተ ክርስቲያን ነው። Providing that we worship the Lord at home. የት ነው የምናመልከው? የት ነው የምናመልከው? ቤታችን ነው። የሙዚቃ መሳሪያ ተደርድሮልን አይደለም። ይሄው 10 አውታር ያለው መሳሪያ glory to God ያለን ዘምራለን። That's where it starts. ራእይም የሚወለደው ቤት ውስጥ ነው። ራእይም የሚወለደው ቤት ውስጥ ነው። እዚህ አይደለም የሚወለደው። በመሪዎች መካከል ሲጸልዩ አንዱ መሪ ራእይ ይዞ ይመጣና አረ ወንድሞች እንዲህ እኮ ጌታ አለኝ ብሎ ይነግራቸዋል። እዛ ያጋራቸዋል፣ ያካፍላቸዋል። እነሱም እስኪ ብለው ይጸልያሉ አብረው። ስለዚህ አሃ ልክ ነው ይላሉ ማለት ነው። ያንን ወዴት ያመጡታል? ወደዚህ ጉባኤ ያመጡታል። ክብር ለእግዚአብሔር ይሁን። በአንድ ሰው በኩል የመጣው ራእይ የቤተ ክርስቲያን ራእይ ሆኖ ይገለጣል። መወለጃው የት ነው ያለው? ቤት ነው። ቤት ነው። ቤት ነው። ታይም ኢዝ ራኒንግ። መልካም የቤተሰብ ምሳሌዎች ከሆኑት አንድ ብቻ ላንሳላችሁ። ኢዮብ ነው ማነሳው። በመጽሐፍ ቅዱስ ቤተሰብና የእግዚአብሔርን ሕዝብ መልካም መሪነት በመምራት በቤተሰብ ኃላፊነት እንደሚገባ የተወጡ ብዙ ሰዎች አሉ። ከዚያ ውስጥ እኔ ብዙዎች ናቸው የምተውላችሁ፣ ግን አንዱን እንድናነሳው ፈልጋለሁ። በኢዮብ ምዕራፍ 1 ቁጥር 5 ላይ የምትመለከቱት ኢዮብ በጽድቅ በመኖር ለልጆቹ በእግዚአብሔር ፊት በመጸለይ በመማለድ በቅንነት በታማኝነት በጽድቅ የሄደ መሪ እንደነበረ የእግዚአብሔር ቃል ይናገራል። ኢዮብ ምዕራፍ 1ን ስትመለከቱ ክብር ለእግዚአብሔር ይሁን። ይሄ ሰው በዚህ የተመሰከረለት ሰው እንደሆነ የእግዚአብሔር ቃል ይናገራል። ኢዮብ ምዕራፍ 1 ምን አይነት መሪ እንደሆነ በጣም ትደነቃላችሁ። ቁጥር 4 ጀምሮ ማንበብ ትችላላችሁ። ልጆቹ አብረው የሚበሉ አብረው የሚጠጡ እንደሆነ ክፍሉ ይናገርና በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። 3 እህቶችም ከነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ልከው ይጠሯቸው ነበር። አብረው ይበላሉ፣ አብረው ይጠጣሉ፣ አብረው ይጫወታሉ። ይህንን አባታቸው ያውቃል። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መስዋዕት አቀረበ። እንዲሁ ኢዮብ ሁል ጊዜ ያደርግ ነበር ብሎ የእግዚአብሔር ቃል ይናገራል። ይህንን ሰው ስትመለከቱት በቅንነትና በታማኝነት በሰራዊት ጌታ በእግዚአብሔር ፊት የልጆቹ ጉዳይ አንገብጋቢ እንደሆነ እግዚአብሔር እንደሚጠይቀው ያወቀ ሰው ስለሆነ በጣም የሚያስገርም ነገር ነው የሚያደርገው ያለ። እንደዚህ ነው የሚለው ያለ የእግዚአብሔር ቃል።
من البات بلباتشو زابيرن سدبو بدلو يونا لنا بلو يلكنا يكادساتشو نبرا من مكينو يوبين المدرغو يوب مالدو ينسال مالدا ينسال انكلف بردن نتاكا مشي بامس شجرينو نا central system a system وال بزالي blankets convert نعمل سونش فنفن بلاتشو تاني تاشو ليلم بابيت سبالادرا بمالدا من ساتي تبقى It's not a joke. قال ده ده. بمالدا. إهين ده مو ب ب ب ب بأمت عندك أني ما أدرج وايد اللهم يوم. بمالدا يمين نصاب باتنو. عندك أنا ده مو يجيب لات ألو تمايز أليم. عندك قطرة شو مت أن بلو إنها قال. سليان دان دا شو يسأليان. سليان دان دا شو. إيه بتشاد اللهم ليلا ميمي سراونا قرالو. የሚቃጠል መስዋዕት አቀረበ ኢዮብ ይሄንን ደሞ ሁሉ ጊዜ ያደርግ ነበር ብሎ የእግዚአብሔር ቃል ይናገራል ሁሉ ጊዜ እንደሚያደርግ የእግዚአብሔር ቃል ይናገራል ስለዚህ ሁሉ ጊዜ ወንድሞቼና እህቶቼ የእግዚአብሔርን ቃል እነሱ ተመለከቱ እንደ እግዚአብሔር ባላደራ እንደ ቤተሰብ ባላደራ እንደ ምሳሌነታችን ልናደርገው የሚገባ ነገር በጣም በጣም በታማኝነት ጨክነን ኦ ግሬት ታንክ ዩ እሺ እሺ كبر الإخبار يهون. سلزي إيه أندونو إيه أندونو إيه أندونو. سلزي إندبي تسب بالادرا بلجوا تشاتني وات بملك مثال النثل النقلت إيه نن سلته وكت إيه نن يأكل كالكي بق الليلة ون النانتن قدي كيتها من فسق دوس يستمر أشوال. بكتل شالينيال ليلاو او اش متولينيال ثانك يو ليلاو يمنا يمفلقو يالا هلقانانا حانا ناتشو لجاچون باغزابير اباتنت انديارغ يسطو باغزابير فيت انديارغ مادرك يميگباچون يادرغو سوتش اندهونو ياغزابير قال يناغران بزي باندنيا سامويل مراف 2 قطر 18 لا هيداچو استملكتو هلقانانا حانا በየአመቱ ወደ እግዚአብሔር ቤት ለመሰዋት ሲሄዱ የሚያደርጉት አንድ ትልቅ ነገር አላቸው በአመቱ ለመሰዋት ሊያቀርቡ ወደ እግዚአብሔር ቤት ሲሄዱ ልጃቸውን ሳሙኤልን ለእግዚአብሔር እንደሰጡ እዛ 8 ቁጥር 10 ላይ ለእግዚአብሔር ሰጥቻለሁ ብላ እንደጨረሰች ይናገርና በሚቀጥለው ጊዜ በየአመቱ ወደዛ ሲሄዱ የምታደርገው ነገር አላት አና ኤፉድ ተሰፋለታለች ኤፉድ ተሰፋለታለች ኤፉዱ የሚናገረው ነገር አለው በየአመቱ ነው ስትሄድ የምታደርገው በልኩ ነው የምታሰፋው የአምስት አመቱን ልብስ ለብሶ በሰባት አመቱ ማገልገል አይችልም ስለዚህ ምን ታረጋለች ማለት ነው የስድስት አመት ልብስ ተሰራለታለች ማለት ነው የሰባት አመት ልብስ ተሰራለታለች ማለት ነው I'm not talking about the clothes ስለ ጨርቅ አይደለም የማወራው እኔ በእግዚአብሔር ቤት ውስጥ ልጆቻችንን እድሜያቸውን የሚመጥን የእግዚአብሔር ቃል እውነት ልናስተምራቸው ይገባል። That is very important. ልጄ ተበላሸብኝ ልጄን አውሬ በላው ልጄን ካናዳ በላው We cannot claim that. በእጃችን ነው ያለው። ይገባኛል። በሳምንት 35 ሰዓት ፓምፕ የተደረጉትን እናንተ በሁለት በሶስት ሰዓት ማውጣት አትችሉ ግን it is very important every day ስለዚህ ቤተ ክርስቲያን ለቤተሰብ ልጆቻቸው ማገልገል የሚችሉበት አቅም ልትሰጣቸው ይገባል ቤተ ክርስቲያን ሲባል ይታየኛል ያነጣጠራችሁት አሁን ዮኒ ጋ ነው ፓስተር ኤፍሬም ጋ ነው ወንጌላዊ ጋ ወይ መሪዎች ጋ ኖ each one of us እያንዳንዳችን we are responsible እነዚህ ሰዎች በደረሳቸው እጻ ፍት መጡ እንጂ እያንዳንዳችን አደረ አለብን
የነሱን ስራ ለታቀሉላቸው የእግዚአብሔር መንግስት ስራ ራይ ተቀብለው ወደፊት እንዲሮጡ እኛንም እንዲያስሮጡን ለታደርጓቸው የምትችሉት ሼር ማድረግ ስትችሉ ብቻ ነው። ኃላፊነቱን መካፈል ስትችሉ ብቻ ነው። እነሱም ደግሞ መልቀቅ አለባቸው ኃላፊነቱን። በቃ እንደ ሙሴ የተወርቁ አይገርማችሁም? መጣና ቆ መከረው አረ አንተ ሰው አለው አደራረገ አሰራሪ እኮ የሚመች ጉዳይ አይደለም እንዴ በደረጃ በደረጃ በአምሳለቃ በአስራለቃ ምናምን ምን አድርግ አከፋፍል አንተ ጋር አንኳራ አንኳሩን ብቻ አምጣው ሌላውን ሌሎች ይስሩ አለና ሰጠው። ስለዚህ እኛም መልቀቅ አለብን ማለት ነው። ግን የሚቀበለን ያስፈልጋል። ሁላችን ወንድሞችና እህቶች በጌታ ፍቅር ነው የምለምናችሁ እንዴ ተሰብስበን ማምለካችን ውብ ነው። መዘመራችን ውብ ነው። መዘመራን ጌታ ይባርካችሁ። ግን ዘምረን ጸልየን ሰብከን እዚህ ከቀረን ምን ይረባናል? መውጣት አለብን። ለእግዚአብሔር መንግስት የሚበቃ ትውልድ። ለእናንተ ደግሞ በጣም ቀላል አማርኛ ነው ይሄ። እዚህ አገር ለመኖር ያገሩን ህግ ታጠናላችሁ አይደል? ዜግነት ለማግኘት ያጠናችሁት ነገር የለም? ምን ይባል ምን እንደም ይፈልግብኝ ብላችሁ ለሰማያዊው ህግ ለሰማያዊው መንግስት ድሞች እቶች ለዚህ ወንጌል መኖር ሞኝነት አይደለም። ለዚህ ወንጌል መኖር ጥበብ ነው። ለዚህ ወንጌል መኖር የዘላለም ህይወት መውረስ ነው። ስለዚህ ሃና በየአመቱ ኤፉድ እየሰፋች ታመጣለት ነበር በእግዚአብሔር ቤት እንዲያገለግል ከሰጡት በኋላ የቤተ ክርስቲያን ጉዳይ ነው አላሉ። ያገባናል ለናደርገው የሚገባን ነገር አለን። ስለዚህ እኔ መሪዎች እንዲለምኑ መጠበቅ ያለብን አይመስለኝም። እባካችሁን ለልጆች እንደዚህ አይነት ነገር እናድርግ። It's the initiation that we all have to take. እኛ የልጆች አገልግሎት እናገለግላለን እና ካሉን 195 አጥቢያዎች እኛ ኮኦርዲኔት ከመናደርጋቸው ያው በደንብ ራሳችን መላስተዋወቅንም ግዴ ለምሱ ሌላ ጊዜ ታቆናላችሁ። እያደረገን ያለነው ወላጆች የሰንደይ ስኩል አስተማሪዎች እንዲሆኑ ፓስተር ሊንዳ ጌታ ይባርካት እዚህ ልጆቻችንን ባህሉን ታስለምድልናለች። ጥሩ ነው አይደል? ግን it's our responsibility። እህቶች ብቻ አይደሉም ደግሞ የሰንደይ ስኩል ማስተማር ያለባቸው ወንድሞች ሁላችን። የሚገርመው እኮ ልጅ በእግሩ መሄድ ሲጀምር ገና የአምስት ዓመት የስድስት ዓመት ልጅ ልብስ አልብሶ ይዞ ውጪ ወክ ማድረግ የሚያምረው ማለት ነው አባት እኮ ምታሳምረው ግን ማናት? እናት እኮ ናት። የሚገርም ነው እኮ ሽንት ምናምን ሲሸና ምን ትላላችሁ? እዚህ እንኳን ትንሽ ትሻላላችሁ ዳይፐር ምናምን መቀየር ተምራችኋል። ልጅ ሸና ነው የሚባለው እኛ ሀገር። ይሄንኑ ይዘን መተን እዚህም ያው መቼም ትንሽ ነገር እናደርጋለን እንጂ ብዙ ብዙ ይቀርናል ብዙ ይቀርናል። ሁለተኛ እዚህ እንዳትመጣ እንዳትሉኝ። ስለዚህ ወንድሞችና እህቶች በተጠራንበት ጥሪ የመዘጋጀት ጉዳይ እጅግ ወሳኝ ነው። አስኪደኝ ወንድሜ። እሺ። ቤተ ክርስቲያንና ቤተሰብ ተመሳሳይነት ያላቸው ናቸው። ለቤተሰብና ለቤተሰብ ለቤተ ክርስቲያን ራስ ማን ነው? ክርስቶስ ኢየሱስ ነው። ቤተሰብና ቤተ ክርስቲያን ከእግዚአብሔር ጋራ በቃል ኪዳን የሚመሰረቱ መሆናቸውን እያንዳንዱ የቤተ ክርስቲያን አባል በቃል ኪዳን መዳኑን ማሰብ ይኖርበታል። እኛ የዳነው በቃል ኪዳን ነው። አንድ ጊዜ የዳነው በቃል ኪዳን ነው። ክብር ለእግዚአብሔር ይሁን።
የያንዳንዱ ህይወት ክርስቶስ ኢየሱስን የሚመስክርበት የወንጌል አደራ ያላቸው ናቸው። ቤተክርስቲያንም ወንጌል ተመስክራለች፣ ቤተሰብም ወንጌል ይመስክራል። ካልተናገረን አልዳንም ማለት ነው። የዳነ ሰው ወንጌል ይናገራል። ያዳነን ፍቅሩ በቃ ፍቅር ነው ኢየሱስ ፍቅር ነው ፍቅር ነው ጌታዬ ፍቅር ነው። ይሄንን መዘመር ብቻ አይደለም ፍቅሩን ለሌላ ኮሙኒኬት ማድረግ ነው በቃ። እና አሁን እንግዲህ ጌታ ነጻ ወጣን እንጂ በዚህ በኮቪድ ምክንያት ሁሉ ማስክ አርጎ ነበር አይደል? ኮንታጀስ ነው አይደል? መንፈሳዊ ነገርም ይተላለፋል ወንድሞቼ እናቶቼ። ስለዚህ we have to communicate it ስለዚህ ክርስቶስ ቤተክርስቲያንን በወደደበት ቤተክርስቲያንም ለክርስቶስ በመትገዛበት መልክ ባል ሚስቱን የሚወድበት ሚስቱም ለባሏ የምትገዛበት ፍርአት መኖሩ በጣም ወሳኝና አስፈላጊ ነው። ኤፌሶን ምዕራፍ 5 ቁጥር 21 ን ሄዳችሁ ተመለከቱ። ለእያንዳንዳችሁ በክርስቶስ ፍርአት የተገዛችሁ ሁኑ ብሎ ነው የሚናገረው። ጥሩ ነው አይደል? ሚገርማው ለእያንዳንዳችን በጥንቃቄ ነው የምንመላለሰው በቤተክርስቲያን ውስጥ አይደል? በጥንቃቄ እኮ ነው። ይሁን ይመችም በቃ በጥንቃቄ ነው ይቅርታ እና ቀላል ስም ለምን ወጣልህ አላቀለም እና እዚህ ሲናገር ማለት ነው እኔ ራሴን ቦስድ ይሻለ ደጋፊ ስናገር ለሌሎች እህቶች ስናገር በጥንቃቄ ነው የምናገረው እንዳይሰበሩ ብዬ ማለት ነው አይደል? ባለቤቴ ጋር ግን እንደልብ ነው የምናገረው። ኖ እነሱም ይሰበራሉ እነሱም ያስናሉ። ስለዚህ የዳነው ሰው ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ብሎ የእግዚአብሔር ቃል እንደሚናገር ለእያንዳንዳችን በጥንቃቄ የምንመላለስ ሰዎች ነው። ባለቤቶቻችን እኮ የከበሩ የእግዚአብሔር ሰዎች ናቸው። ቅድም ሳልናገረው ያለፍኩት እግዚአብሔር እኮ ሲፈጥረን ምስለ ራሱ ብሎ ነው አይደል የፈጠረን? በእኔ አምሳል ብሎ ነው አይደል? ስለዚህ ስንታይ እኮ ባለቤቴን ሳያት አምሳለ እግዚአብሔር ብዬ ላያት ነው የሚገባው። አይገባችሁ ማማሪኛው ከባድ ስለሆነ she is created in the image of god ስለዚህ እግዚአብሔርን በማስብበት mentality ነው ላያት የሚገባኝ። ስለዚህ ወንድም ባሎች watch out ዝም ብሎ ተራሰው አይደለም የተሰጠን። እህቶቻችን ሚስቶቻችን አምሳለ እግዚአብሔሮች ናቸው። ወንድሞችም እንደዚህ እህቶች እንኳን ብዙም ይቸገሩ አይመስለኝም። ያዳላው እንዳይመስላችሁ ደሞ ወንድሞች ስለዚህ በጣም ጥንቃቄ የሚያስፈልገው ህይወት ነው ላችሁ ፈልጌ ነው። አንዳችን ለሌላችን እንደምንገዛ በቤታችን ጀምረን የምናደርገው ሊሆን ይገባል። በርካታ ዝርዝር ነገሮች አሉ። ወደ ሁለተኛው ሊ ተመሳሳይነታቸው ዝርዝሩ በጣም ብዙ ስለሆነ አገልጋዮች ምእመናንን በፍቅር የሚያገለግሉበትና የሚያሳድጉበት ነው with love ነው። ልጆች ወላጆቻቸውን የሚያከብሩበት የሚታዘዙበት ነው ቤታችን። በቤተክርስቲያን ምእመናን ለሚያምኑት ምሳሌነታቸውን የሚያሳዩበትና የሚከባበሩበት የሚረዳዱበት ነው። መጽሐፍ ቅዱስ እንደሚነግረን ያለ ማንንም የጌታ መሆኑን ለማን ነው የሚያሳየው? የጌታ መሆኑን እዚህ ነው እንጂ ማሳየው መጽሐፍ ቅዱስ እንደሱ አይልም። ለገዛ ቤተሰቡ እግዚአብሔርን መምሰል ያሳይ ብሎ ነው የሚናገረው ያጥክስ። አንደኛ ጢሞቴዎስ ምዕራፍ 5 ውስጥ ያለውን ቁጥር 4 ላይ ሄዳችሁ ተመለከቱ። ለገዛ ቤተሰቡ እግዚአብሔርን መምሰል ያሳይ ብሎ ነው የሚናገረው። እግዚአብሔርን መምሰላችንን ክርስትናችንን የምናሳየው እዚህ መተን አይደለም ወንድሞችና እህቶች፣ ክርስቲያን መሆናችንን የምናሳየው ለባለቤቶቻችን ነው። ቁጥር 1 እዛ ጋር ነው የምንፈተሸው። ከዛ በኋላ እዚህ ስንመጣ በጣም ነው ውብ ሆነን የምንቀመጠው። ውበታችን ጎልቶ ደምቆ የሚወጣው ይህንን ማድረግ ስንችል ብቻ ነው። እንዴት ናችሁ? በዚህ ጉዳይ እንዴት ናችሁ? ተደጋጋፊዎች ናቸው
بيت كريستيان النا بيت سب تعيش النا ترجع كشيوش ناتشوا بإخيار إسرائيل مواكر لبيت سب يوند راس كريستوس يكريستوس راس وند يكريستوس راس إخيار يوند راس كريستوس يسيت راس وندنا عندنا كورنثوس مرافس راند كترسوس تيراش شو ما يتشل الله شو the structure يإخيار يسرع مواكر يبيت سب مواكر عندنا كورنثوس مرافس راند كترسوس تلا هيدا شو ما يتشل الله شو سلزي تعيش ناتشوا بيتسبنا بيت كريستيان بتولد دلائي بتتكيو تولد دلائي أدرى يا اللي بنسويشنن يتتكيو تولد بالا درى بمجمريا بيتسبنا بمجمريا بيتسبنا بقى تاين ندمو بيت كريستيان نات سلزي وندمو اتشنا هاتوش اندان الساسات تنقا قاو اتشندن هون مجمريا يتولدو بالا درى وش بيت كريستيان هيدا لكم يتولدو بالا درى بيتسبنا لجوا تشين لجزاير أدرجن مصدق يميت تبقبن يميت فلقبن أدرى تشينو أدرى سكيو يسرعيت جيت على جزاير أقرب جزي يقابل شات مرتي استمرنا وعند وقت يالك سبيت أتشين مات he was in tears ولا جو شوية ما يمنوتي من ما يربا من أمن يميلوت ليجنو نا متى كعب بابا هلا متى نا بالبيتو ستولد متى بيتاج دادي نا يميل دادي على زيارة كو أمنو ليج ستيني على can you see that أمنو من زيارة you are able بلو تشيل على بلو زيارة زيغا يرنينت أغل غلسن لنغل غلسن كمتكو رنوش إخزيابير آمنون يسطاچو It's not because you have the capacity أدلم بقات نورون أدلم إخزيابير ليابك أنغن أدرا ستن يادراو بالبيت لأدراو سراتن يام مابقات يچلال كبر لإخزيابير يون سلازي تتكيو تولد يتنا يالو بيتنا يالو بيتنا يالو يتقناج ادرا ينن لبلنا ليقرس የእግዚአብሔር የፍቅር አመራር በቤተ ክርስቲያን በኩል ለማን ነው ለቤተ ሰብ ይገለጣል ቤታችን ያለ መልካም ባህሪና ታማኝነት በቤተ ክርስቲያንም ላለን የታማኝነት አገልግሎት የሚገለጥበት ጸጋ ነው በሌላ መልኩ የበሰለ ያደገ ጥልቀት ያለው ህይወት ለቤተ ሰብ እንድናሳይ ይረዳናል የቤተ ሰባችን ኑሯችን ከቤተ ክርስቲያን አኗኗራችን ልንለየው አንችልም ቤተ ሰብ ውስጥ ካልሰራን ቤተ ክርስቲያን መጥተን ብንታገል ፍሩትፉል አንሆንም ስለዚህ እኔ ጉባኤውን ነው የምጠይቀው መሪዎችን አይደለም የምጠይቀው ይቺ ቤተ ክርስቲያን ለዚህ ምድር ታስፈልጋለች ድምጽ አውጥ እስኪ ታስፈልጋለች ወይ ስለዚህ ወንጌል የሚናገረው ማን ነው ወንጌላዊ ብቻ ነው መጋቢ ብቻ ነው ኖ ምድሪቱ እንድትድን ካስፈልገ we all are responsible ጥሪ ነው ማቀርበው ያለሁት የመንግስቱን ወንጌል አደረ ነው ማስተላልፈው ያለሁት ዚህ ያላችሁት የእግዚአብሔርን መንግስት ለምድሪቱ ልታውጁ ነው ያላችሁት በልታችሁ ልትሞቱ አልተጠራችሁ We had so many invitations in Europe and States ግን እኛ አጀንዳ አለን አጀንዳችን የእግዚአብሔር አጀንዳ ነው ወንጌል ለፍጥረት ሁሉ ክብር ለእግዚአብሔር ይሁን ስለዚህ አደራችን ትልቅ ነው አደራችን ትልቅ ምን እናድርግ ለቤተሰብና ለቤተ ክርስቲያን የእግዚአብሔርን ፈቃድ በመረዳት ተግባራዊነቱ መነሳት ይጠበቅብናል ለቤተሰብና ለቤተ ክርስቲያን መታደስ ተገቢውን ሁሉ ማድረግ መከፈል ያስፈልገናል የወንጌል ስርጭት አቅጣጫችንን ቤት ልናደርግ ይገባናል ቤት ቤተሰብ ውስጥ
ጠንካራ የቤተሰብ አምልኮ እንዲኖረን እገዛ ማድረግ ያስፈልጋል። መሪዎች የራሳችንን ቤት በምሳሌነት መምራት ያስፈልገናል። ወንድሞቼ እና እህቶቼ አንድ የመጨረሻ ማስጠንቀቂያ ተናግሬ ይጨርስ። በርካታ ነገሮች መናገር ቢያስፈልገኝም ከጊዜው ከእናንተም ጊዜ አኳያ በማጠቃለያ ላይ ማለት የምፈልገው ነገር ይህን ነው። ጥንቃቄ የሚሹ ሁለት ጉዳዮች አሉ። እነዚህ በአገልግሎት ሰበብ ቤተሰብ እንዳይጎዳ፣ በተለይም ልጆችን አደጋ ላይ መጣል ተገቢ አለመሆኑን መረዳት በጣም ወሳኝና አስፈላጊ ነው። እዚህ ጋር በሳምንት አንድ ቀን አምጥተን የሚቀጥለውን የወንጌል አድራ የሚቀበሉ እነዚህ ናቸው ልክ ነው ምንም ጥያቄ የለውም። ግን ለዛ የሚያበቃ ስራ መሰራት አለበት። እሱን መወጣት የምንችለው ቤት ያሉትን ወላጆቻቸውን ኢምፓወር ማድረግ ስንችል ብቻ ነው። እዛ የወንጌል ስርጭት ጣቢያ ማድረግ ስንችል ብቻ ነው። በሌላ አንጻር ደግሞ ጥንቃቄ ሊደረግበት የምንፈልገው ከቤተሰብ የተነሳ በአገልግሎት ዙሪያ ታማኝነትን ማጉደል ደግሞ እንዳይኖር በጌታ ፍቅር አደራ ማለት እንፈልጋለን። ጌታ ይባርካችሁ። ስለተሰጠኝ ተጨማሪ ደቂቃም ክብር ለእግዚአብሔር ይሁን። አጭር ጸሎት እንጸልያለን። ይህንን አደራ እንድንወጣ እግዚአብሔር እንዲረዳን፣ በሰማነው ቃል እውነት መለወጥ እንዲሆንልን ጸልየን ብትወጡ በጣም ደስ ይለኛል።